ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች እናታችን የቅዱስ ድንግል ማርያም የአስራት አደራ ልጆች በመላው ዓለም የምትገኙ ውድ ኦርቶዶክስ ተባህዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ሚካኤል ሊቀ መላእክት ወራሃዊ መታሰቢያ በአል እንዲሁም በእለቱ ታስበው ለሚውሉ ጻርቃን ሰማዋታት ወራዊና አመታዊ ክብረ ባል በሰላም በፍቅር እና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለስ ደቂቃ ላደረሰን ለሀያሉ ልውል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን አሜን አንድ አምላክ በሚሆን በአብ በመንፈስ ቅዱስ ስም ጥቅምት አስራ ሁለት ወንጌላዊው ቅዱስ ማቴዎች ረፍቱ ነው ድንግል እና ንጹህ የዋህ የሆነ ተካሌ ወይን የተባለ ቅዱስ ድሜጥሮ ስረፍቱ ነው ዳግመኛም በዝችለት መልአኩ ቅዱስ ሚካኤል ለቅዱስ ዳዊት ጎልያድን የሚገልበትን ልዩ ኃይል ሰጥቶታል ዲቀ መላእክት ቅዱስ ሚካኤል ከእግዚአብሔር ዘንድ የተለቁ ቅዱስ ዳዊትን በሳውል ፈንታ እንዲሾመው ለሳሙኤል የነገረበት እለት ነው የመላእክት ሁሉ አለቃ ቅዱስ ሚካኤል በዝችም እለት ወደ ነቢዩ ሳሙኤል ዘንድ ተልኮ የዳዊት አባት ወደ ሆነው በቤቴልሔም ወደሚኖር ወደ እሰይ ቤት ሄዶ በሳውል ፈንታ ቅዱስ ዳዊትን ያነግሰው ዘንድ አዘዘው ሳሙኤልም ወደ ቤት ሄዶ ልጆችህን ሁሉንም አቀርብልኝ አለው እሰይም ከዳዊት በቀር ሁሉንም አቀረባቸው እርሱ ዳዊት በእርሻ ውስጥ በጎችን ይጠብቅ ነበርና ሳሙኤልም የመንግስት ቅባት ያለበትን ብልቃጥ በራሳቸው ላይ ከፍ ከፍ ባደረገ ጊዜ እግዚአብሔር አልመረጣቸውም ነብዩ ሳሙኤልም እሰይን ልጆችህን እነዚህ ብቻ ናቸውን ብሎ ጠየቀው እሰይም በጎችን የሚጠብቅ አንድ ትንሽ ልጅ አለ አለው ሳሙኤልም ደግሞ እሰይን እርሱ ሳይመጣ ምሳ አልበላምና ልከህ አስመጠው አለው እሰይም ዳዊት ልኮ አስመጠው መልኩም ቀይ አይኖቹ የተዋቡ አርያውም ያማረ ነው እግዚአብሔርም ሳሙኤልን ይህ ይበልጣቸዋልና ተነስተቀበው አለው በዚያም ጊዜ ሳሙኤል ለዳዊት የመንግስት ቅባት ያለበትን ቀንድ አምጥቶ በወንድሞቹ መካከል ቀበው ከዚያችም ቀን ጀምሮ ሁሉ ጊዜ የእግዚአብሔር መንፈስ በዳዊት ላይ ያደረበት። በእስራኤል ልጆች ላይም ነገሰ የሊቀ መላእክት የቅዱስ ሚካኤል ጥበቀ ዋይለየን በጸሎት ሚማረን አሜን ወንጌላዊ ቅዱስ ማቴዎስ የመጀመሪያው ስሙ ለዌ ሲሆን በቀድሞ ስራውም ቀራጭ ወይም ባንክ መንዛሪ ነበር ግብር ከሚያስገብርበት ቦታ ተቀምጦ እየቀረጠ ሳለ ነው ጌታችን በአጠገቡ አልፎ ለወይ ተከተለይ ብሎ የጠራው እርሱም ሳያቅማማና ሳያመነታ ወደው ተነስቶ ተከተለው ቅዱስ ማቴዎስ ጌታችን ቀድሞ በነቢያት የተነገረለት መሲህ መሆኑን ለማስረገጥ ለማስረገጥ ሲል አንድን ታሪክ ከጻፈ በኋላ በዚህም ተብሎ በነቢይ የተነገረው ወይም የተጻፈው ተፈጸመ ብሎ ይመሰክራል ከፍልስጤም ተነስቶ በስ አድርጎ ደቀ መዝሙሩን ማርቆስንና ሌሎቹን በግብፅ ትቶ እርሱ እስከ ኢትዮጵያ ድረስ መጥቶ ወንጌልን ሰብኳል ከዚያም በኋላ ወደ ብዙ ሀገሮች የተዘዋውሮ ወንጌልን ከሰበከ በኋላ ወደ ካህናት ሀገር ደረሰ አንድ ወጣትም አገኝቶ ወደ ከተማው እንዴት እንደሚገባ ጠየቀው ወጣቱም እራስህንና ጺምህን ተላይተህ በእጅህ ዘንባባ ይዘህ ካልሆነ መግባት አትችልም አለው ይህም ነገር ቅዱስ ማቴዎስ እያስጨነቀው እያለ መጀመሪያ ያገኘው ወጣት ቅዱስ ማቴዎስን በስሙ ጠራው ማቴዎስም በስሙ ስለጠራው ደንግጦ ስሜን ወዴት ታውቀዋለህ አለው እርሱም እኔ ጌታ ኢየሱስ ነኝ አሁንም እንደነገርኩህ አድርግ እኔም ከንተ ጋር አለሁ ከንተም አለው ማቴዎስም እንደታዘዘው ራሱንና ጺሙን ተላይቶ በእጁም ዘንባባ ይዞ ወደ ከተማ ገባ እንደ ለአማልክት ካህናት አለቃቸው የሆነው አርሚስን ተገናኘውና ከእርሱ ጋራ ስለ አማልክቶቻቸው አወራ ድንቅ ታምርንም በማድረግ ጣዖቶቻቸውን አቃጠላቸው አርሚስን የሀገሩንም የአገሩንም ሰዎች ሁሉ አስተምሮ በማሳመን አጠመቃቸው ከሰማይ ማዳወርዶ መግቧቸዋል የሀገሩም ንጉስ ይህንን ሲሰማ እጅግ ተቆጥቶ ቅዱስ ማቴዎስንና አርሚስን እሳት ውስጥ ጨመራቸው ነገር ግን ጌታችን ፈወሳቸው ንጉሱም የሚሰቃይበትን ነገር ሲፈልግ ድንገት ልጁ ሞተ ማቴዎስም ንጉሱን ልጅህን ከሞት እንዲያነሱት ወደ አማልክትህ ለምን አትለምንም አለው ንጉሱም አማልክት እንዴት የሞተን ያስነሳሉ ብሎ መልሶ ጠየቀው ቅዱስ ማቴዎስም ብታምን ግን የእኛ አምላክ የሞተውን ልጅህን ያስነሳልሃል አለው ንጉሱም እጀ ከሞተ ከተነሳ በአምላክ ካህምና አለው ማቴዎስም ወደ ጌታችን ከጸለየ በኋላ ልጁን ከሞት አስነሳው ይህንንም ያዩት ንጉሱና የሀገሩ ሰዎች በጌታችን አመኑ ቤተ ክርስቲያንም ሰርቶላቸው አገልጋዮችን ሾሞላቸውና ወደ ሌላ ሀገር ሄደ በዚያም አስተምሮ ብዙዎችን አሳምኖ እንዲጠመቁ በማድረጉ አገረ ገዢው ማቴዎስን ይዞ አሰረው በእስር ቤትም አንድን የሚያሳዝን ሰው ተጨንቆ ሲያለቅስ አገኘው ምን እንደሆነም ሲጠይቀው የጌታው ብዙ ገንዘብ ከባህር ውስጥ እንደሰጠመበት ነገረው ቅዱስ ማቴዎስም ያንን ምስኪን ገንዘቡን ከባህሩ ዳርቻ እንደሚያገኘውና ወደ ወንዙም ሄዶ ገንዘቡን ወስዶ ለጌታው እንዲሰጠው ነገረው ሰውየውም ወደ ባህሩ ሲሄድ ማቴዎስ እንደነገረው ገንዘቡን ከባህሩ ዳርቻ አገኘው ይህንን የሚያዩ የሀገሩ ሰዎች በጌታችን አመኑ አገረ ገዢውም ይህንን ሲሰማ በቁጣ ገንፍሎ ቅዱስ ማቴዎስን ጥቅምት አስራ ሁለት ቀን አንገቱን በሰይፍ አስቆረጠው ሰውነቱንም ብዙ ቦታ ቆራርጦ ስጋውን ለሰማይ ወፎች ሰጠው መምናንም ስጋውን በስውር ወችደው በመልካም ቦታ ኖሩት ከስጋውም ብዙ አስገራሚ ታመራት ተፈጽመው ታዩ የወንጌላዊው የቅዱስ ማቴዎስ ረዴቱ ረዴት በረከቱ ይደርብን በጸሎቱ የሚማረን አሜን ቅዱስ ዲሜጥሮስ ተካሌ ወይም ዲሜጥሮስ ማለት መስታወት ማለት ነው ይህም ታላቅ ጻድቅ ለአባቶች ሊቀነ ጳጳሳት አስራ ሁለተኛ የሆነ የእስኪንድሪያ ሊቀ ጳጳስ ነው ከአባቱ ከአርማስቆስ እና ከናቱ ከእናቱ ኢላሪያ መጋቤት አስራ ሁለት ቀን ተወለደ አስቀድሞ መጽሐፍትን ያልተማረ ህዝባዊ ገባሬ ስለነበረ በወላጆቹም የወይን አትክልት ቦታዎች ይሰራ ነበረ በትንሽ እድሜውም ልዕልተ ወይነ የምትባል ሚስት አጋቡት እርሷም ያጎቱ ልጅ ነበረች ባልና ሚስት ሆነው በአንድ አልጋ አብረው እየተኙ ነገር ግን በግብር ሳይተዋወቁ መላአከ እየጋረዳቸውና እየጠበቃቸው ለአርባ ስምንት ዓመታት አብረው ኖሩ ድንግልናቸውን ንጽህናቸውን እየጠበቁ ሲኖሩ ይህንን ምስጢራቸውን ከእግዚአብሔር በቀር ማንም የሚያውቅ የለም ከሐዋርያው ማርቆስ ቀጥሎ በእርሱ መንበር አስራ አንደኛው ሊቀ ጳጳሳት የነበረው አቡነ ዩልዮስ ረፍቱ በደረሰብ ጊዜ መላከተገልጦለት ነገ የወይን ዘለላ ይዞ ወደ አንተ የሚገባ ሰው አለ ካንተ በኋላ ሊቀ ጳጳሳት የሚሆነው እርሱ ነውና ያዘው አለው በዚያችም ቀን ዲሜጥሮስ ወደ አትክልቱ ቦታ ገብቶ ሳለ ያለ ጊዜው ያፈራች የወይን ዘለላ ገኘ እርሱም ይችንስ የወይን ዘለላ ለሊቀ ጳጳሳቱ ሰጥቻቸው በረከት እቀበልበታለሁ ብሎ አሰበና ወደ አባዩ ሊወስ ዘንድ ይዞ ሄደ በመንገድም ሳለ ሊቀ ጳጳሳቱ አባይ ሊወስ አረፈ ጳጳሳቱና ህዝቡ ሊቀብራቸው ሲወስዷቸው አገኛቸው እርሳቸውም ከማረፋቸው በፊት ከእርሳቸው በኋላ ማን እንደሚሾም ለህዝቡ ምልክት ነግረዋቸው ነበር ይኸውም ያለ ጊዜዋ ያፈራች ወይን ዘለላ ይዞ የሚመጣውን ሰው በእኔ ቦታ እንድትሾሙት የእግዚአብሔር መልአክ አዞኛል ብለው ነግረዋቸው ስለነበረ አሁን ሊቀበሩ ሲወስዷቸው ዲሜጥሮስ ያለ ጊዜዋ ያፈራቸው ወይን ዘለላ ይዞ ሲመጣ አገኙትና ከቀብራቸው በኋላ ወስደው በሐዋርው በቅዱስ ማርቆስ መንበር አስራ ሁለተኛ ሊቀ ጳጳሳት አድርገው በተወለደበት ዕለት መጋቤት አስራ ሁለት ቀን ሾሙት ካሾሙትም በኋላ በቁርባን ጊዜ ጌታችንን በግልጽ ያየው ነበር የሰዎቹም ሙሉ ድብቅ ኃጢአት በግልጽ ይታየው ስለነበረ የበቃውንና ያልበቃውን እየለየ ንስ ይሰጣቸው ነበር እንጂ በኃጢአት ውስጥ እንዳሉ እንዲሁ በድፍረት ወደ ስገው ደሞ አያቀርባቸውም ነበር በዚህ ብዙዎቹን በቅድስና ጠበቃቸው ነገር ግን ክፎዎች ቀንተውበት ራሱ ሚስት አግብቶ ጋለሞታ ይዞ ሳለ ድንግል ሳይሆንና ሳይገባው በወንጌላዊ መርቆስ መንበር እየኖረ ብለው አሞት በዚህም ጊዜ መላኩ ቅዱስ ሚካኤል ተገልጦለት በአንተና በሚስት መካከል ያለውን ቅዱስና ለህዝቡ ግለጥላቸው አለው ዲሚጥሮስም ከቅዳሴ በኋላ ሰው እንደተሰበሰበ ደመራ ደምሮ። ልብስ ተክህኖውን እንደለበሰ በሚነደው እሳት ውስጥ ገብቶ መጸለይ ጀመረ በእሳት ውስጥ እንዳለ ከእሳቱ ፍም አንስቶ በሚከናነብበት ቀጽላ አደረገ ሚስቱንም ጠርቶ በመጎናጸፊያሽን ዘርጊ አላትና በመጎናጸፊዋ የእሳቱን ፍም ጨመረ ነገር ግን የእርሱን ቀጽላና የሚስቱን መጎናጸፊያ ምንም እሳት አለከውም ነበር በሳቱን መካከል በአንድነት እየጸለዩ በቆሙ ጊዜ ህዝቡ ይህንን ተመልክቶ እጅግ ያደነቀ። እርሱም የእሳቱን ፍዕም እያነሳ ቢረጨው ሐሜተኞዎችን ብቻ እየመረጠ አቃጠላቸው ህዝቡም ቅድስናውንና ንጽህናውን አይተው በመጸጸት ይቅርበለን ብለው ይቅር ብሏቸው ስለ ኃጢአታቸው ጸልዮላቸዋል ቅዱስ ዲሜጥሮስንም የታምራቱን ሚስጢር በጠየቁት ጊዜ እንዲህ አላቸው ይህንን ስራ የሰረውት ከንቱ ውዳሴ ሸሽቻ አይደለም እናንተ እኔን አምታችሁ እንዳትጎዱ ከዚችም ሴት ጋራ በመካከላችን ተሰውሮ ያለውን ሚስጥር እገልጥላችሁ ዘንድ የእግዚአብሔር መልአክ ስላዘዘኝ ነው እንጂ እርሷ የአባቴ የወንድሙ ልጅ ናት በህፃንነቷም አባቷ ስለሞተ በአባቴ ቤት ከእኔ ጋር አደገች አካለ መጠንም በደረስን ጊዜ አባቴ እርሷን አጋባኝ ወደ ጫጉላ ቤትም በገባን ጊዜ እኔ አጎትህ እኔ እህትህ ስሆን ለአንተ እንዴት አጋቡኝ አለችኝ እኔም የምትፈቅጅ ከሆነ ድንግልናችን እንጠብቀን በአንድነት እንኑር ይህንንም በመካከላችን ያለውን ምስጢር የሚወቅ ማንም አይኑር አልኳት በዚህም ተስማምተን በአንድ ቤት ውስጥ በአንድ አንድ መጎናጸፊ እየተጎናጸፍ አርባ ስምንት ያህል ንወርን አርባ ዓመት ያህል ኖር ይህንንም ስራችንን ከእግዚአብሔር በቀር የሚያውቅ የለም እኔም እርሷ ሴት እንደሆነች አላውቃትም እርሷም እኔ ወንድ እንደሆንኩ አታውቅም ከሌሊቱም ሁሉ በነስር አምሳለ ወደ መኝታ ቤታችን እየገባ ክንፎቹን አልብሶን ያድራል ሲነጋም ከኛ ይሰወራል አላቸው ቅዱስ ድሜጥሮስ መንፈስ ቅዱስ አድሮበታልና አድሮበታልና የብሉይና የሀድሳትን መጽሐፍት ሁሉ አንብቦ ተረጎመላቸው ሚስጢራትንም ገለጡለት ተገለጡለት በሀረ ሀሳብ የተባለውንም ድንቅ የሆነ የዘመን መቁጠሪያ ሰርቶ ያዘጋጀው ይህ ቅዱስ ዲሜጥሮስ ነው ቅዱስ ቤተክርስቲያናችንም ይህ ጻዲቅ በመንፈስ ቅዱስ መሪነት የቀረውን ይህንን የዲሜጥሮስን ቀመር በሚገባ እየተጠቀመችበት ነው በዚህ የቀን አቆጣጠር ቀመር መሰረት የደብረ ዘይት የሆሳና የተንሳይና የጴራክሊጦስ በዓላት ሁል ጊዜ በየአመቱ ከእሁድ አይወጡም ስቅለትም ሁል ጊዜ ከአርብ አይወጣም የጌታችን የእርገጡን በዓል ከሐሙስ አይወጣም ቀመሩን ማዘጋጀቶ ሲጨርስ ለኢየሩሳሌሙ ለሮሜ ለኤፌሶንና ለአንጮኪያ ሀገሮች ላከላቸው ጻድቁ አርጅቶና ሸምግሎ በደከመ ጊዜም ህዝቡ ባልጋ ላይ ያስቀምጠው ተሸክመው ወደ ቤተ ክርስቲያን ያደርሱትና ያስተምራቸው ነበር ቅዱስ ዲሜጥሮስ በተወለደ በመቶ 115 ዓመቱ ጥቅምት 12 ቀን በታላቅ ክብር አርፏል የቅዱስ ዲሜጥሮስ ረዴት በረከቱ ይደርብን በጾሮቱ ሚማረን አሜን ወስባህተለ እግዚአብሔር ወለ ወላዴቱ ድንግል ወለ መስቀሉ ክቡር ይቆየን አሜን አኑሮኛ ልኬ ሌለው ደግናትን ነተከት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል አኖሮኛ ልጨርነት ልኬል የለው ትግነት እንዳንት አይነት ከት ይገኛል ሁሉም ይለኛል ሁሉም ይለኛል ያቺ ፈዋሽ አደኘች ዛሬም ለእኔ ተዘርግታ ባቲያ ትርቄን እንዳልኳት አስረህኛል በውለታ ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይክዳል አባቴ ፍቅር ጌታዬ ፍቅር አለምን ያስነቃል